የትናንትና ያለፈው ማንነታችን ትውስታ እንዲሁም ደግሞ የነገን ራዕያችንን የምንገነባበት ዛሬ ነው። ዛሬ ላይ መቆም ግድ ይላል። ዛሬን በትክክል ማየት ይሻል። ዛሬን ማስተካከል ስንችል፣ ዛሬን መለወጥ ስንችል፣ ማስተሳሰባችን በምንኖረው ማንነታችን በእውነታዊ ገጽታችን ዛሬን በትክክል ስንኖረው ነገን የተሻለ ማድረግ እንችላለን። የትናንት የተበላሹ የጠፉ እኛን የጎዱ ማንነቶች እንዳናስታውሳቸውና በእነሱ እንዳንቆጭ እንሆናለን። ያን ግን ዛሬ ላይ በትክክል መቆም ስንችልና ዛሬ ማስተካከል ስንችል ነው። ለዚህ ነው ዛሬ በሁሉም መልኩ ሰዎች እንግዲህ ትናንት ባለፈ ጉዳይ ራሳችንን እያሳመምን ባልመጣ ነገር ፍጣችንን በጥፋት እየቆዘምን ዛሬን እያሳለፍነው ከሆነ አይደለም አገርን፣ አይደለም ማህበረሰብን፣ አይደለም ትውልድን፣ አይደለም የምንሻው ሰላምና ምቾትን እኛነታችንን ሳና እያልፍብናል። ሰዎች ማለት የቀናቶች ስብስብ ነን። ዛሬዋ ዕለት ስታልፍ ከእኛነታችን የሆነ አካል እያለፈ የማይመለስ መቼም የማናገኘው ዛሬ ማለት ነው። አገራችን ባለችበት የለውጥ ሂደት ውስጥ ተስፋ ሰጪ ብዙ ነገሮችን አይተናል። በዚሁ ጎን ለጎን ደግሞ አደጋና ውስጣችን ላይ ፍርሃት የሚጭሩ ነገሮችን እያስተዋልን እንገኛለን። ይህን አደጋ የምንቀንሰው ተስፋውን የበለጠ የምናሳድገውና የተሻለ ደረጃ የምናደርሰው እኛው ነን። እኛ በእኛነት ስሜት የጋራ ሆነን መስራት ስንችል፣ ከኔነት ስሜት ወጥተን አንዱ አንዱን ከመግፋት አንዱ አንዱን ከማግለል ግለሰብን፣ ማህበረሰብን፣ ስብስብን በሆነ ሀሳብ ለመግፋት ሳይሆን በሁሉም ማንነታችን ለመቀባበል አንዱ አንዱን ለመቀባበል ሲዘጋጅ ነው። ኢትዮጵያ ዛሬ ባለችበት ተጨባጭ ትናንት ያለፉትን ጥቁር ነገሮች መልካሙን ረስተን እያሰብን ዛሬ ላይ የትናንትን ትውስታ አውጥተን መሬት ላይ አውርደን ሂሳብ ለማወራረጃ ካደረግነው ኢትዮጵያን ማዳን አይደለም መግደሏ ምናልባት እኛ ከምናስበው በፈጠነ መልኩ ሊፈጸም የሚችልበት ሂደት ሩቅ አይደለም። አገር ሲፈርስ ብዙ ተመልክተናል። አገር እንደ አገር ሲፈርስ ማለት ነው። ሰው ከባቢ፣ ቀበሌ፣ መንደር አይደለም። እዚሁ ሩቅ ሳንሄድ በጎበሮ ቤቶቻችን በዙሪያችን ያየ ይህን ለመጠበቅ ዛሬም በትክክል መጠቀም ይሻል። ዛሬ ላይ የአንዱ ውድቀት የሌላው እድገት ተደርጎ የሚታሰብ ከሆነ ያ ነው ትልቁ ስህተት። ሌላው ሲወድቅ የምንደሰትበት የእኛ እድገት የነገ መውደቃችንን ማሳያ ካልሆነ ሌላውን ጥለን ስንሄድ እኛ በትክክለኛነታችንን ሳናውቅ እየኖርን እናያለን። ለዚህም ነው በትክክል ዛሬን ማገንዘብ፣ ዛሬን ማየት፣ ለዛሬ መስራት የሚያስፈልገው። ዛሬ ላይ ቆም ብለን ሁላችንም መነጋገር ይሻል። መመካከር፣ መተሳሰብ፣ አንዱ ያንዱን ሀሳብ ማክበልና በልዩነታችን ተከባብረን ለመኖር ሁላችንም መዘጋጀት አለብን። ያን ስሜት ይዘን መጓዝ ስንችል ብቻ ነው ዛሬ የምንደሰትበት። ትናንት የሰራነው መልካም ነገር ለዛሬ ስለዋልን ፖለቲከኞች ምን አይነት ምን የሚል አባባል አላቸው? ታሪክ ማለት የትናንት ፖለቲካ ነው ይላል፣ ዛሬ ደግሞ የነገ ታሪክ ነው ይላል። ያ የፖለቲካው ስሌት ሰዎች የሚቀኙበት ማህበረሰብ እድገቱ ውድቀቱ የሚለካበት በተለያየ አይነት መልኩ መልካም ሰርተው የሚያልፉ መልካም የሚሰሩበት፣ ከዛ ባለፈ የሆነ መልኩ ደግሞ ጥፋቱን ለማህበረሰብ የሚያስተላልፉበት ተጨባጭ ታሪክ ሆኖ እናየዋለን። የዚያ የፖለቲካው ውጤት ዜጎች በኩል ማንነታቸው ዛሬ ላይ ስንመለከት እዚች ሀገር ላይ ምናልባት ጥሩ የሚባል ህገ መንግስት ወረቀት ላይ አለ። ያ ወረቀት ላይ የመሰፈረው ህገ መንግስት ዜጎችን በእኩልነት በአሳታፊነት ወይም ደግሞ ጥሩ መደላድል ላይ ያሏቸው ሁሉም የኢትዮጵያዊነት ስሜት እንዲሰማቸው እዚች ኢትዮጵያ ላይ ዛሬ የተፈጠረው የለውጥ አየር ትልቅ ለውጥ አምጥቷል ተብሎ ከሚታሰበው ምንድን ነው? ኢትዮጵያውያኖች ኢትዮጵያ እየኖሩ አሜሪካ ቢኖርን ነበር እኮ። ዛሬ ግን ኢትዮጵያውያኖች ውጭ ያሉት እንኳን ኢትዮጵያውያኑ ነው ኢትዮጵያ ላይ ገብተዋል። ይህን ስሜት የኢትዮጵያዊነት ስሜት መፍጠሩ የለውጥ አየር መኖሩ ማሳያ ነው። ትናንት አቅም ያላቸው ብዙ መስራትና መናገር የሚችሉ
ለሀገር ለውጥ ትልቅ ራዕይ ያላቸው ሰዎች ሀገር ተገፍተው ኢትዮጵያን እየናፈቁ ሸሽተው ዛሬ እነዛ ሰዎች መሬት ላይ ወርደው ስለዚህች ሀገር ለውጥ እንዲያስቡ ድል ተሰጥቷል። ይሄ ድል ለእኛ ተስፋ ሰጥቷል። ይሄ ተስፋ ደግሞ የበለጠ ሆኖ ለእኛ ለትውልዱ ለልጆቻችንም መልካም ነገርን አስበን ውጤት እንዲመጣ ከፈለግን ዛሬ መጠበቅ ግድ ነው። ዛሬም በመሀከላችን ያሉትን ክፍተቶቻችንን እየሞላን እያስተካከልን እየተከባበርን ስንሄድ ውጤቱን የምናመጣው እኛው ነው። ሌላ ያመጣውን ውጤት እየጠበቅን ወይም ደግሞ ሌላ ውጤት ይዞ እንዲመጣ እየጠበቅን እኛ ቁጭ ካለን ያ ለውጥና ጋር ለመድረሱ ምንም ዋስትና የለውም። ምክንያቱም እሱ ሩቅ ነው፣ ለመድረስ ብዙ እንቅፋቶች ስለሚያጋጥሙት። ይህን የማስተካከል ኃላፊነት የሁላችንም ኃላፊነት ነው። ሁላችንም ከኔነት ስሜት ወጥተን በእኛነት ስሜት ውስጥ ስንኖር እዚች ሀገር ላይ ስንኖር በብዙ ማንነታችን ኢትዮጵያን እናስባታለን። በእምነታችን በብሔራችን ብዙ ነገሮቻችን ከኛ ጋር፣ ነገር ግን እኛነታችን የሚሰበስብ ኢትዮጵያዊ ማንነት አለ። ያ ኢትዮጵያዊ ማንነታችን እኛን እንዲያከባብረን ምክንያት መሆን ካልቻለ ግን መጣያ ምክንያቶቻችን በጣም ብዙ ነው የሚሆኑት። የሚሰበስበንን ነገር ባሳነስነው ቁጥር የሚያጣላንን ነገር እያበዛን ነው የምንሄደው። በትንንሽ ጉዳዮች እየተቆጣን መስከን ሲገባ ስሜታዊ ይሆንም አገር ያለችበት የለውጥ እርከን ምዕራፍ አለ። ሁሉም ሀገሮች እንደ ሀገር ሲለወጡ ሲገነቡ የሚያርፉበት እርከን አለ። እዛ እርከን ውስጥ እኛም ገብተናል። ይሄን እርከን ግን ከመነጋገር መወጋገዝን፣ አንድ ከመሆን መገፋፋትን፣ ከመሰባሰብ ማግለልን፣ ከመደማመጥ አንዱ አንዱን ማነወርን መርህ አድርገን ከያዝን ይሄን እርከን መሻገር ሳንችል ሀገር እንድትፈርስ ምክንያት እንሆናለን። ያ እንዳይመጣ ግን ዛሬ በእኛ እጅ ላይ አለ። ነገ መልካም ነገር ይዞ እንዲመጣ የተሻለ ነገር እንድናይ ነገ ዛሬ ደስተኞች ምን ሆነው ትናንት የሰራነው ስራ ውጤት ማሳያ ሆኖ ዛሬ ላይ የተከፋን የምንገኘው ትናንት የተሰራው መጥፎ ተግባር ውጤት ዛሬ ላይ ስለደረሰ ነው። የዛሬው መጥፎ ነገ እንዳይቀጥል ማድረግ የምንችለው እኛ ስናቆመው ነው። የዛሬው ደስታ ከለንበት የተሻለ እንዲሆን የምናደርገውም ደግሞ ነገን አስበን እኛ መስራት ስንችል ብቻ ነው። ያን ደግሞ ከኛ የሚፈለግ ነገር አለ። ተጎድተናል፣ ከፍቶናል፣ ተቸግረናል፣ ተገፍተናል። አንደኛችን መተው ሳንችል ከሌላው የምንጠብቀው መልካም ነገር እኛ ጋር መምጣት የሚችልበት እድል ይኖራል ብሎ ማሰብ ከባድ ይሆናል። ወገኖች፣ እንደ ወገን የምንሰማቸው ዕለት ከዕለት የምንሰማቸው ነገሮች ራሳችንን እንድንጠላ ውስጣችንን እንድናጣ የሚያደርጉ ነገር ውስጥ እየገባን እንዳለ ይሰማናል። ይሄ ሂደት ግን እስከ መቼ ድረስ ነው እንዲቀጥል የምንፈቅድለት? ሰዎች በስሜት እየተለዱ የግል ስሜታቸውን እያራመዱ ከመሰማማት መጠፋፋትን እየመረጡ ኢትዮጵያ ትናንት ያለፈችበትን ማንነት ይዛ ማስቀጠል አያቅታትም። እየተዋጋን እየተዳማን እየተገዳደልን ትናንት በነበረችበት ማንነት መቀጠል ትችላለች። ዛሬ የመጣውን ለውጥና የተሻለ አድርገን ማስቀጠሉ ነው ግን ከባድ የሚሆኑ የቤት ስራ የሚፈልገው። ለዛኛው አለመስራታችን ብቻ የነበረውን ጥፋት እንዲቀጥል ያደርገዋል። የእኛ መስራት መስራት ባንችል እንኳን እጃችንን መሰብሰብ መልካምነት ሌላ መገለጫ ነው። ክፋት ግን መልካም መሆን ባንችል እንዴት ብለን ነው ግን ክፋትን እድል የምንሰጠው? በእኛ ህይወት ላይ እንድንረማመድ እና ለሌሎች መጥፋት፣ ለሀገር መውደን፣ ለማህበረሰብ ውድቀት ምሳሌ እንዲሆን የምናደርገው? ከዚህ አንጻር ሁላችንም የምንጠቁምበት ቦታ አለን። ያ የምንጠቁምበትን ቦታ እጃችንን ሰብሰብ አድርገን እኛ የት ነን ብለን ራሳችንን መጠየቅ የለውጡ መሰረት እዛ ላይ ነው የሚመጡ። ያስተሳሰብ ለውጥ በአመለካከት በእውቀት ብቻ አይደለም። ይህ ያስተሳሰብ ለውጥ ከእውቀት አልፎ ወደ ተግባር ሲለወጥ ወደ ማንነት ሲመጣ ነው። ያ መሆን ካልቻለ ግን ሁሉ ነገር ይጠፋል፣ ሁሉ ነገር ይለወጣል። ከምናስበው ውጭ ሆነ እኛ ያልፈለግናቸው አቅጣጫዎች ይበዛሉ፣ እኛ ፈልገን መርጠን ከምንሄድባቸው መስመሮች። ይሄን ለማስተካከል አሁንም በጋራ የጋራ እሴታችንን የምንከባበርባቸውና የምንዋደድባቸው ጉዳዮችን እየመረጥን የበለጠውን ጉዳይ ጉልበታችንና ጊዜያችንን ለነዛ ነገር መስጠት መቻል አለብን። ትናንትኛ ያለፈብን ማንነት አለ ወይም ደግሞ የኖርንበት ክፋት፣ ያሳለፍናቸው የተለያዩ መጎዳቶች አሉ። እነዛ ነገሮች ተለውጠው ልጆቻችን ቢያንስ የተሻለች ሀገር፣ የተሻለ ነገር፣ የተሻለ ተስፋን እንዲሰንቁ ማን እንዲሰራላቸው ነው የምንፈልገው? ለልጆቻችን ልጆቻችን ጥሩ የሆነ አስተሳሰብ ውስጥ ዛሬ እንዲሁ የበሰለ
የተደራጀ የሰለጠነ የፖለቲካ አስተሳሰብ እዚች ሀገር ላይ ቢመጣ የሰለጠነ ማህበረሰብ ከሌለ ያ መልካም አስተሳሰብ እንዴት ነው ሊለወጥ የሚችለው? አዋቂዎች የሚሉት አባባል አለ፣ ክሰልን ለማጽዳት የፈለግነውን ያክል ሳሙና ብንጠቀም ትኩረቱን መለወጥ እንችላለን፣ የክሰልን ትኩረት አንችልም። ግን ክሰሉ ትኩረቱን ባለመልቀቁ ሳሙና ሆኖ ተወቃሹ አይደለም። የሳሙናው ችግር አይደለም፣ የክሰሉ ባህል ስለሆነ እኛ ለመለወጥ እንደ ማህበረሰብ ባልተዘጋጀንበት ተጨባጭ የፈለግነው አይነት መሪ ቢመጣ ክፋቱ ነው ሊበዛ የሚችል። እንደው አላቸው ከእርስዎ በፊት የነበሩት መሪዎች ያልተፈጠረ ክስተት በእርስዎ ዘንድ በእርስዎ ጊዜ እየተፈጠረ ነው፣ ይሄ ለምንድን ነው የሆነው? አላቸው። ችግሩ ከእርስዎ ነው? አይ እነዛ የምትላቸው መልካም ሰዎች የኔ አይነትን ሰው ይመሩ ነበር፣ እኔ ደግሞ አንተ አይነትን ሰው እየመራሁ ችግሩ እየባሰ ሄዳል። የምንወቅሳቸው መሪዎች ከፊት ለፊት ያልኩ ችግሩ ሁሉ ልናሸክማቸው የምንችለው አካላቶች እኛ በምን መልኩ እኛ በምን ለውጥ አስግዘናቸው ነው ያ ነገር እንዲፈጠር መልካሙ እንዲመጣ እያደረግን ያለ ነው። እንቅፋት ሆነናል መፍትሄ፣ ችግር ሆነናል ተስፋ። ቅድም እንዳልኩት በአደጋና በተስፋ ውስጥ ያለች ሀገር ናት። አደጋውን እያየን ነው፣ ረሃቡን እየተመለከትን ነው፣ ሞቱን እያየን ነው፣ የእርስ በርስ መገፋፋቱን መገለሉን እየተመለከትን ነው። ይህም እያለቅን ተስፋ፣ ይህም እያለቅን ብርሃን ይታያል። ይህን ብርሃን ማሳደግና ይህን ብርሃን ወደ ተሻለ ደረጃ ማሸጋገሩ መጠበቁ ነው ትልቁና ከባዱ ስራ የሚሆነው። ዛሬ ያየነውን መልካም አየር ነገ እንዲቀጥል ፈልገናል፣ ግን እኛ ካልጠበቅነው ማን ነው ሊያመጣው የሚችል? ግን እኛ ካልሰራነው ያን ነገ የሚመጣ መልካም ነገር ማን ነው ሊለውጠው የሚችል? ይህን ሊለወጥ የሚችልበትን እድል መፍጠር ያለብን እኛ ነን። ስለዚህ ዛሬም በትክክል ቆም ብለን እንመልከትና እኛ ዛሬ ላይ ለነገ የሚሆን ምን ሰራ፣ ለነገ የምንደሰትበት ምን መልካም ነገር እናስቀመጥን ብሎ ማሰብ የሁላችን ኃላፊነት እንደሆነ ይሰማኛል። ቆም ብለን ቅድም እህታችን ስት በግጥሟ ላይ ስታነሳቸው የነበሩ ከባድ ሀሳቦች አሉ። እንደው ንስሐን ስንፈልግ መለወጥንም ስንሻ የአንደበት ብቻ ከሆነ ወይም ደግሞ ምላስ ላይ የቀረ ነገር ከሆነ ልብ ላይ ካልደረሰ ዋጋ የለው። አንድ ትልቅ መምህር በሚያስተምሩት ትምህርት የተነካ ወጣት መጥቶ ትናንት ያስተማሩት ትምህርት እኮ እንቅልፍ አሳጥቶኝ አደረ አላቸው። ምን አሉት መምህሩ? በትክክል የእኔ ትምህርት አንተ ጋር ደርሷል ብዬ የማስበው ዛሬም እንቅልፍ ከለከለህ ነው፣ ትናንቱ ስሜት ብቻ ይሆናል አሉት። በትክክል መድረስ እንዲችል የዚህ የስሜትና ወይም ደግሞ ግልብ አስተሳሰብ ብቻ ሆኖ እንዳይቀር መሰረት እንዲኖረው ይፈልጋል። ስለዚህ ያን ነው ማሰብ ያለብን። እኛ እዛ ቦታ ላይ እንገኛለን ወይ ሆነናል ወይ መሆንስ እንችላለን ወይ ብለን እያሰብን መሄድ ካልቻለን ወደ ሌላ አካል የምንገፋው ነገር የለም፣ ወይም ደግሞ የምናወግዝበት የለም። ዛሬ እዚህ እና እዚያ ጫፍና ጫፍ ሆኖ መወራወር ተይዟል። መሀሉ ጠፋብን። መሀሉ ማን ያምጣል? እኛንን መሀሉ መሆን ያለብን አይደል? ወደ መሀል እንምጣ። ጽንፉ አይጠቅመንም፣ ሁላችንንም ይጎዳናል። መጎታተቱ፣ መሳሳቡ፣ መገፋፋቱ ለማንም አይጠቅምም፣ እንኳን ለዜጎች። ኢትዮጵያ በእስልምና ታሪክ ውስጥ ነቢዩ መሐመድ የእውነትና የፍትህ ምድር ብለዋታል። የእውነትና የፍትህ ምድር ብለው ሲሏት ኢትዮጵያ ይህንን ቃል የተጠቀሙባት በዘመኑ የነበሩት ታላቅ የክርስቲያን መሪ የነበሩት ነጃሺ በነበሩበት ዘመን ነው። ፍትህ ለሰው ልጆች በሚኖሩት ማንነታቸው የሚሰጥ ክብራቸው፣ መገለጫቸው ነው። ኢትዮጵያ የፍትህና የእውነት ሀገር ናት ብለው ሲገልጿት ድንጋዋንና ፈሯን አይደለም የገለጿት። ኢትዮጵያ ውስጥ ያለው ድንጋይና ፈር ጎረቤታችን ሶማሌም አለ፣ ፈረንሳይም አውሮፓም አለ። ኢትዮጵያ ውስጥ ስለ ፍትህና ስለ ነጻነት ስለ ሰው ልጅ እኩልነት የሚያስቡ ትልልቅ አእምሮ ያላቸው ሰዎች ስለነበሩ የፍትህና የእውነት ሀገር የተባለችው። እነዛ ሰዎች ሲጠፉ፣ እነዛ ሰዎች ምድር ላይ ሲርቁ መሬቷ የፍትህና የእውነት ሀገር ሊሆን አይችልም። ጉዳዩ የድንጋይና የአፈር ጉዳይ ስላልሆነ ሰው ነው። ሰው የሚባል ትልቅ ማዕድን፣ ሰው የሚባል ትልቅ የተከበረ ፍጡር፣ ከምንም በላይ ክብር ሊሰጠው የሚገባው አካል። ይህን ስሜት ነው እኛ ያጣነው ዛሬ። ያ ትናንት የተወሳንበት ተምሳሌት በተከበሩ ሁለቱም መጽሐፍቶች ትልልቅ ስያሜ፣ ትልልቅ ክብር የተሰጣት ሀገር ናታችን ኢትዮጵያ። እችን ሀገሯን መጽሐፍ ቅዱሱም ሲያወሳት በነቢ መሐመድም በቁርአኑ ሲገለጹ
አፈሯንና ድንጋዋን አይደለም የወሰዱት። በዛ ዘመን የነበሩት መልካም ሰዎች ነበር የገለጹት። የልባቸው ንጽህና ነበር ከፍ ያደረጉት። ዛሬ እነዛ ሰዎች አሉ? የሉ። እነዛ ሰዎች ተፍቶኛ ተተከታና ትናንት ያለፉት አባቶቻችንን ታሪክ ብናወራው በተረት ብንኖረው ዛሬ ማስተካከል ካልቻለ ትናንት መልካም አባቶች ነበር ግን ምንኛ መጥፎ ልጅ ወልደዋል ነው የሚባለው። እነሱም መምሰል ያልቻለ የነሱን ፈለግ ያልተከተለ የነሱን መልካም ተግባር ያላስቀጠለ አካል። ስለዚህ ዛሬን በትክክል ቆም ብለን በማየት የለውጥ ሳቢው መቀየር ያለበትን አስተሳሰብ ከኛ ነው የሚጀምረው ብለን አምነን መንቀሳቀስ ስንጀምር በትክክል ይቻገር ነገ ተስፋ እንዳላት ልጆቻችን የተሻለች ለሌሎች ተስፋ የምትሆን ሀገር እንደሆነች ትናንት ስትወሳ በነበረችበት ኢትዮጵያ ተስፋ እንዳላት እናምናለን። ከዛ ውጭ ሲሆን ግን አገሪቷ ከተስፋው ጉዳታ ያመዘነ ይመጣል። ዛሬ ከነጋችን እየከፋ ይመጣል። ጠቢባን እንግዱት አባባል አለ። ዛሬ ከትናንቱ መጥፎ የሆነበት ሰው ያ ሰው ከሰዎች ሁሉ መጥፎ ሰው ያ ሰው ነው ይላል። ነገው ከዛሬ የባሰበት ሰው ደግሞ ከሰዎች ሁሉ የተረገመ ሰው ያ ሰው ነው ይላል። ሁልጊዜ በአንድ አይነት ማንነት የበለጠ ከክፋት ወደ ክፋት መሸጋገር፣ ከዚህ የበለጠ ክፉነት፣ ከዚህ የበለጠ መረገም አይኖርም። ሀገሯ አይደለም የተረገመችው፣ ሀገሯ አይደለም ተመርቃለች። ምናልባት የበለጠ ጸሎት የተደረገላት ዱዓ የተደረገላት ሀገር ናት። ያቺ የምትናፈቀው ሀገር እንድትመጣ ግን እኛ እንለወጥ። እኛ ስንለወጥ ሀገር ይለወጣል። ዛሬ የተጀመረው ተስፋ የተሻለ ሆኖ በመተጋገዝ እርስ በርስ በመከባበር ነገ የተሻለ ለልጆቻችን እንድትወርስ ኢትዮጵያን ማትረፍ እንችላለን ብዬ አስባለሁ። አመሰግናለሁ።